You can open up your mic and speak up if you have, or nobody have heard of any dashboard development. I am actually experienced in dashboard development, but not what in do you this use for that? Coding, not in what coding. Do you use? Okay, with Power, Tableau, and Power BI, and something like that. Okay, yeah. Okay, there are actually no code dashboard development tools. Yeah, this is a Python open. But today, what we are going to see is a Python open source Python package tool that we can develop visualization a dashboard easily, and it's very user friendly and it's easy to use. We will see it during the session. So if you have any question before we start, you can raise it now, or if not, I can go ahead and start the presentation. So should I begin? Okay, let me share my screen. Is my screen visible for you guys? Can you see my screen? Give me some reaction. Yes, yes. Okay. Yeah. Our session is on the dashboard development using Streamlit. It's a very short slide. I will show you demonstration on VS Code. I can see you. If you raise your hands or write on chatbot. So if you have any question in the meantime, you can just open up your mic and speak. Some as an introduction, dashboard provide. Why do we need a dashboard? It's more, it will more make our data analysis or model development more interactive and accessible, and it's easy to collaborate with others by developing a dashboard and sharing that. There are low real-time updates and exploration of data. In this session, what we expect is you will be introduced to Streamlit and step-by-step dashboard development. And I will mention some advanced features and best practice, and I will share one resource. So Streamlit is an open source Python library that allows you to create web application and data science dashboard with a simple Python API. You don't need a sophisticated backend or frontend service to use this. It's just open source Python library. You can just install it by using pip and start using it. It's so easy. And the main features that makes Streamlit more usable in this area, dashboard development, is it's really easy to use to develop web applications and dashboards. It's simple. You will see it throughout in my demo, and it's interactive. We can create interactive video. We get like sliders, buttons, text inputs, and more creative interactive elements within our dashboard. And it supports much of Python's popular library like Matplotlib, Seaborn, and Plotly for our visualization purpose, and it's fast and scalable. So the main steps to start building your dashboard is first you have to install it using pip, and then if you are going to analyze or explore some data, you should load your data and import your libraries like Pandas and Matplotlib and any other library. On the third step, most probably you will just create your Streamlit app as simple as this st.title and my Streamlit app.
Then you can add any interactive widgets that we mentioned earlier, like button or select box. Any. Okay. Is that for you all, for all of you guys? What about now? Is this clear or should I adjust my mic? Yeah. Okay. Okay. So creating a stream little app is as simple as this. You will just declare st.title, and this is will be the title of your dashboard. And you can add interactive widget like select box, sliders, and any button as simple as st.select or st.slider, as simple as this command. And you can visualize your data using the tool simple you imported earlier, like Plotly or Matplotlib. Then you will need to run your Streamlit app by using this command, run Streamlit run app.py or whatever the name of the app you have. Then you will just go to this link and you can see your dashboard on the app. Always the first resource that I recommend is going through documentations. Streamlit has a brief and easy documentation, and I put that as for your reference. You can go and start developing your dashboard using this documentation. It's brief and very easy to use. So far, if you have any question, we can discuss it here before my demonstration. This is just my slide. So I can see, now I can see if you have any opinion or any question before I go to demonstration. If there is anything that's not clear, you can raise it here. If not, I will just go to the demo. Streamlit is not something that you can talk a lot, preparing a big slide is not, I don't think that's necessary. So that's why I make it short presentation. Or you can ask Bamaringam Bihon, but I'm Streamlit. በጣም እንትን ነው ፕራክቲካሊ ብናየው ይሻላል ብዬ ነው አጭር እንትን ያደረኩት ስላይድ ያደረኩት ጀስት ቤዚክ ነገሩን እንድታቁት ዘል የፕሬዘንቴሽን እንድገባ እንጂ ብዙ ጊዜ ጀስት ዲሞ ላይ ነው የምንገባው እና ኢፍ ዩ ሃቭ ኤኒ ኩዌስችን ሶ ፋር ዩ ካን ሬዝ ኢት ካልሆነ ግን ወደ ዲሞ እየሄድኩኝ እንየው ሶ ጋይስ ዋት ዱ ዩ ቲንክ ሹድ አይ ጎ ቱ ዘ ዲሞ ኦኬ Okay. Who's the one who raised Manu Yakala? Okay. Great. Let me share my screen again. Can you see my screen? ሜቢ ቻት ላይ የተቀመጡ ጥያቄዎችን መመለስ ከቻልክ። ኦኬ ሶሪ ጋይስ ኦኬ why Streamlit is very easy to use since you are in week 2. There are a lot of dashboard development tools ብዙ አሉ፣ ግን Streamlit ነው የመረጥነው። በጣም friendly ነው ለመጀመሪያ ያህል ዳሽቦርድ week 0 ላይ ያስቀምጥ ነው። በጣም ቀላል ነው። እናንተ ኢዲዮ ላይ አተኩራችሁ ኢዲዮን ሰምሃው ሰክሰስፉሊ ከሰራችሁት ዳሽቦርድ ዲቨሎፕመንቱ ቀለል እንዲላላችሁ ነው እና በጣም ፍሬንድሊ ነው እንትን ለማለት። ኤችቲኤምኤል እና ሲኤስኤስ ፈርዘር አናዘር ፕሮግራሚንግ ኦር ስታቲክም ቢሆን ስለሚጠይቁ ለዚህ አልመረጥ ነው።
ፓይተን ላይ እየሰራን ስለሆነ ኦፕን ሶርስ ፓይተን ላይብረሪ መጠቀም ይሻላል ብለን ነው ስክሪምሊትን እንትን ያልነው። ግን ፈርዘር ወደ ዊኮች ውስጥ ሄዱ ሌሎች ዳሽቦርድ ዲቨሎፕመንት ቱሎችንም ኢቨን ፍሮንት ኤንድ እና ባክ ኤንድንም ቱሎች እየተጠቀማችሁ ትሰራላችሁ። Are there any additional requirement like deployment? You can deploy your Streamlit dashboard freely. Host me other good idea. You tell us all. Now soon browse my text. I'll let you cut the dashboard. I'm going to get you. You can deploy it. It's very easy. Okay, we need to have some visualization. Further, not only HTML and CSS, maybe JavaScript and front-end. Let's start to learn further here that you do on the Wix. But this is somehow assessment week, week zero. I know. I don't know what I'm saying. HTML, CSS, sign it. I'm going to tell you. Python is priority. I know that you know. I'm going to tell you. HTML, CSS. ማወቅ አለባችሁ ብንል በዚህ ዊክ ቱማች ስለሚሆን ነው። ግን HTML CSS ብቻ ሳይሆን ሌሎችንም እነጃ ቶሎች ተጠቅማችሁ ሪአክትም ምንም የምትሰሩት ሊኖር ይችላል ወደፊት አለ። ስለዚህ ለማቅለል ነው ለእናንተ። ያ ሄራኩ ያ there are some others too but deployment the week until for this week assessment you're not you don't have to deploy your dashboard. If you develop a dashboard, that's a bonus, but you don't have to. But if you can manage to do that, that will be great. Herokum lelochum tuloch allu more intentional further weekoch lay deployment bedem silalle nessu lay deployment bicha sayhon ML flow and they deploy it to Dragon Nagar and it's then Heroku free nebara ahun gin subscription yet even lelos free to loch gin allu nasun wedefit yayanacho nedal. If you have any other question before demo you can ask. Okay, let me share my screen. Can you see my screen? Yes. Yes. Okay. So it's very simple and basic nagarun indittaqut how easy it is. Mendinno pip install pip lemejemerha. Okay. Asimro. Sorry if some members but kel kalalkut. Go ahead. Asimro bitai. If you have question you can ask. Okay, if it's by mistake maybe you can, if you have question you can ask in the middle. You can just open up your mic and speak, you don't have to raise your hand. Basics la mejemar basics la misale let's you will just need to pip install Streamlit. This all I already do that, but if you run this you will use Streamlit in your project actually metakam silalachu ahun kazi befit yaderagachut ka keyword gano I think environmental variable create adergachu za lay tichunutallachu be pip install ከዛ በኋላ you are good to go. You can import Streamlit as ልክ እንደዚህ import Streamlit as ስቴብላችሁ or any መጀመር ትችላላችሁ። የመጀመሪያ ይሄ just page configuration ነው ምን just title-ን ናም ነው set ያደረኩት። እዚህ ጋር page title-ን ቀድም እንዳልነው ምንድነው ያደረኩት is st.title Streamlit basic tutorial ነው ያልኩት።
እና ኢንስታሌሽኑ just ማንኛውም pandas or numpy እንደምትጭኑት pip install ያደረጋችሁ import ማድረግ ነው ፓኬጆቹን። ከዛ በኋላ run ለማድረግ አፓችሁን streamlit run yeah whatever the name of the app you have run ታደርጉታላችሁ ማለት ነው። run ስታደርጉት okay ይሄን ያላቀኝ ብዙ ነገር ስለከፈትኩበት ፒሴ እንትን ብሎ ነው እውል prompt you ወደ መተይዱበትን እንትን ይነግራችኋል ማለት ነው። yes requirement text you ላይ ካካተት ነው just pip the pip install requirement በሚለው እንትን ማድረግ እንችላለን። okay sorry it's taking too much time just like this look streamlit run ስታደርጉት local host 8501 ላይ እንድትሄዱ ያደርጋላችኋል። it's already running ማለት ነው። አሁን እዚህ ጋር ያለን ግን ምንድነው just ማችን ላይ ነው ሬንደር የሚደረገው ይሄ መጀመሪያ እነዚህ ፔጅስ ካያችሁኝ ፔጅስ የሚል ውስጥ ነው የከተትኳቸው። እነዚህ ፔጅስ ብላችሁ ፎልደሩን አንደኛ እንደዚህ ካስቀመጣችኋቸው እንደ ሳይድ ባር እንዲያስቀምጣችኋል ማለት ነው። basics ላይ አሁን ሰብ ያደረገ ስላልሆነ ነው ለቶክ እስከዛ አራን ስካደር ለንግ ቴክስት ፎር ኤግዛምፕል ቴክስት ኢንፑት ክሬት ለማድረግ ዩ ዊል ጀስት ኒድ ቱ ኦኬ ቱ ሳይ ቴክስት ኢንፑት ፎር ቴክስት ኢንፑት ዩ ኒድ ጀስት አስ ሲምፕል አስ ኤስቲ ቴክስት ኢንፑት ኤንድ ኢት ዊል ክሬት ኤ ቴክስት ኢንፑት ዊዝ ኤ ፕሌስ ኦርደር ኢንተር ዩር ኔም ፎር ዩ ኤንድ ዩ ዊል okay I saved this እቺ ብቻ አድርጌ ነው ራን ያደረኩት st.title streamlit basics tutorial just እንደዚህ እንትናችን መጣለን ማለት ነው። ኢንፑቱንም አሁን ያደረኩትን ሴቭ ባደርገው it will just come like this and you can this is an input it's as easy as እንደዚህ ቀላል ነው በጣም ክሬት ለማድረግ ኢንፑት ፊልድ html or ሌሎች እንትኖችን ከመጠቀም አሁን ኢንተራክቲቭ ለማድረግ alias if I write alias it can create you can say alias because I just say a simple I accept this variable here and it's as simple as this. You can create another with just like slider buttons like this. You can create a slider like this just by saying st.slider and putting a value of for it if I make it for example 100 ባደርገው እስከ 100 ይሆናል 10 ባደርገው እና ምንድነው ኢንተራክቲቭ ያደርግልናል። አሁን ቫልዩዎቹን ከፍ ባደረግን ኑሮ ቁጥር እዚህ ጋር የተቀበልን ዲስፕሌይ ማድረግ እንችላለን። anyways this is just to show you simple መሆኑን ነው ቤዚክ ነገር ነው
any other button or create ማድረግ እንችላለን like this ማለት ነው. For example, this is c dot button is c dot date la input ካላችሁት create ያደርጋል በጣም ቀላል ነው እንትን ለማድረግ በተኑንም ኢንተራክቲቭ ማድረግ ትችላላችሁ አገር ክሊክ እንደዚህ እንደዚህ አይነት ነገር ሰሌክተር ለመምረጥም ከፈለጋችሁ you just put st dot select box then drop box ይሰራላችኋል ማለት ነው multiple selector ጋር ደግሞ multiple selector አለ you can select something like this and display it. This is a basic streamlit functionality and how to add nazi widgets interactive ለማድረግ ምን ያህል ቀላል እንደሆነ create ማድረጉን እንድታዩት ነው so far ያለው ነገር እንዴት ነው clear no is confused ያረጋችሁ ነው I will go to the ADA part not too much in it but I will show you this now million are you confused you can write or speak okay kabist if possible share us by zoom if you possible okay should I continue then this is just to show you the basics that's why I call it basics how to, you can add interactive elements like buttons sliders checkbox radio buttons something like እንደነ ዘይነ ነገሮችን text boxዎችን እንዴት create ማድረግ አላችሁና ምን ያህል ቀላል እንደሆነ ነው ታያችሁ ይፈልኩት EDA ሌላ page አስቀምጥኩት እዚህ ጋር እንደምታዩት EDA ነው ያየነው እንደነብ ነው ቀደም እንዳልኳችሁ I already installed እነዚህ package libraries python plotlin pandas እና streamlit በpip install እንትን ብያችኋለሁ ኢንስቶል አድርጋችኋለሁ ከዛ በኋላ ዋዳይድ ኢዝ ጀስት ቱ ሾው ዩ ሰም ፋንክሽንም እንዴት እንዲጻፍ እንደሚጻፍ እንድታዩ ነው ፎር ኤግዛምፕል ጀስት ቱ ሎድ ዳታ ምንድነው ያደረኩት ኢዲኦ ላይ ኢዲኦ ላይ ብንሄድ just upload የምታደርጉበት button በጣም በቀላሉ ነው just upload button st.upload button ብላችሁ upload buttonን create ማድረግ ይቻላል እዚህ ጋር ታፋችሁ functions ናቸው don't confuse with this this is just ትንሽ እንትን ካላችሁ pandas data frames እና ነው pd.read ሚል just ይሄ ዳታውን load ለማድረግ የጻፍኩት እንትን ነው እና ይሄ error handling ነው ዲስፕሌይ ልክ አሁን እዚህ ጋር ምንድን ነው የሚያደርገው ብሮዝ አድርጌ ፋይናንሻል ዳታ ሚል ዳታ አለኝ ባደርገው የመጀመሪያ እንትን የሚያደርገው ፋይናንሻል ዳታውን ሎድ ያደርግና ትንሽ ቢዚ ስለሆነ ነው ፕሪቪው ያደርጋል ፕሪቪው የሚያደርገው ምንድን ነው ጀስት ሄዱን ፕሪቪው ያደርጋል ቶፕ ከላይ ያሉትን የዳታውን እንተናችሁ ኤክስፕሎራቶሪ ምን አይነት ዳታ ነው የሚለውን ዳታ ፕሪቪው ለመጀመሪያ አፕሎድ ሳደርግ ዳታ ፕሪቪው እንዲያደርግ ያደረኩት ሴልስ ፖስት ዳቶፕ 5 ኮለመኖችን ያሳያል ይሄ ፋንክሽን እስከዛ ነው ስታቲስቲካል ሰመሪ ደግሞ ዲስክራይብ ለማድረግ ሚኑን ኒውሜሪካል እንተኖቹን እንተን ለማድረግ ነው እንደነው እዚህ ጋር ነው ኦፕሽን ኦኬ visible አይደለም እንት screen okay should I zoom it a little bit out shalala can you see it okay okay wait code one okay ዛሬም ሳይለም አሉ ጋሽ ጋር
ዊት ያረጋጭ just here preview ለማድረግ just sd.head ብትሉት top 5 ያሉትን ኮለመኖች ዲስፕሌይ ያደርግላችኋል። በጣም ስታቲስቲክሱን ደሞ ለማየት የዳታችንን data.describe describe ብትሉት ይሄ የpandas function ነው። ዳታ ፓንዳ ዳታ ፍሬም ስላደረግነው እሱን ያሳየናል ማለት ነው። አሁን እነዚህም እዚህ ጋር ነው። ለምሳሌ ዳታ ታይፖቹን ብለው ምንድን ነው የሚያደርገው? የዳታ ታይፑ እዲት አን ኢንቲጀር ኦር ምን አይነት እንደሆነ ነው የሚያሳየኝ እንትን ያልኩት። ከዛ ውጪ ሰመሪ ስታቲስቲክስ አሁን ያየነው ብናየው እያንዳንዱን እንትኖች የአንዱን አሁን ለምሳሌ የየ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 
ነው ስታቲስቲካል አናሊሲስ ሁሉ ነው የሰራሁት። አሁን ቪዚብል ነው ቬስ ኮድ ይሻላል? ያ በጣም አሪፍ ነው ይሻላል። ኦኬ እነዚህ ፋንክሽኖች በቃ እንደ መንዝሊ ሴልስ አሁን ለማየት ከ መንዝሊ ዳታውን እንመርጣለን የወሮቹን ከዛ በኋላ የተፈለገውን እንትን ፕሎት ለማድረግ አሁን ኤስቲ ዶት እቺ ነች ፕሎት የምታደርገው ፋንክሽን ኤስቲ ዶት ፕሎት ሊቻርጅ ብለን ዳታውን ከላይ ሎድ ያደረግነውን ዳታ ስንሰጠው አሲምፕል አስ ዳት ቪዥዋላይዜሽን መስራት ይችላል ማለት ነው። ፎር ኤግዛምፕል መንዝሊ ሴልስ ብሮድ ያደረኩትን ባስ እዚህ ጋር የሰራነውን ብናየው የዮሩን ሴልስ ምን ያህል አፖን አፕ እንዳውን እንደሚያደርግ አሳየም ማለት ነው። እንደዚህ አይነት ዳሽቦርድን ክሬት ለማድረግ ነው ስትሪምሊት እንትን ያለው። ዳታችሁን እዛ ቪዥዋላይዝ ካደረጋችሁት በኋላ ሞር ኢንተራክቲቭ ሆነ ወይ ለኒ ክላይንት አሁን እንትኖቹን ለማሳየት ነው የምትጠቀሙት ማለት ነው። this is pretty much እነዚህን ፋንክሽኖች ነው እንትን ያልኩትኝ። ሌሎችም እዚህ ኢንክሉድ ያደረኳቸው አሉ። ይሄ አሁን ቀደም ያሳያችሁ መልቲ ሰሌክተር ነው። መልቲ ሰሌክት አደርግ ከታች እየደረደራቸው ይሄዳል። ቢዝነስ ዩኒት ሴሎችን የእያንዳንዱን ቢዝነስ ዩኒት ሴል ለምሳሌ ባየው በሶፍትዌር እና ባሉት እንትኖች እዚህ ጋር ያመጣልኛል ማለት ነው። የትኛው ሶስቱን ጋር አድቨርታይዝመንት ሶስት እንትኖ ዩኒቶች ነው ያሉት። የነሱን የጃንዋሪን ያደረኩት እዚህ ጋር ለምሳሌ ቢዝነስ ዩኒት ሴል የጃንዋሪን እንደዚህ ዲስፕሌይ ማድረግ ይቻላል ማለት ነው። ኢንተራክቲቭ በሆነ ወይ ለማንም ማቅረብ ይቻላል ማለት ነው። እንደ this is pretty much what dashboard buildings look like አንድ ሌላ ፋንክሽን የሰራሁት እዚህ ጋር የሰራነው ዲስትሪቢዩሽኑ ማየት ከፈለጋችሁ ዲስትሪቢዩሽን ይባል ያ ሴልስ የቫልዩን ዲስትሪቢዩሽን ለማየት እንደዚህ አይነት ኢንተራክቲቭ የሆነ ዳሽቦርድ ክሬት ማድረግ ትችላላችሁ ማለት ነው። በዩዚንግ ስትሪምሊት በጣም ኢዚ ነው እንደምታዩት። ይሄኛው የፓንዳስ ምናም ዳታ ሎድ ያደረግንበት ነው። አሁን እዚህ ጋር ለምሳሌ just this is the one that's doing the work stdio.plotly chart ስትሉት ነው በፕሎትሊን በመጠቀም ቻርቱን ክሬት የሚያደርገው እና ኢዚ ነው ለመስራት እና some EDA ከሞከራችሁት አሁን highly advise you ሄዳችሁ እንትን ብትሞክሩት በጣም ቀላል ስለሆነ ያኛውን ስራ ከሰራችሁ ማለት ነው። another page just to demonstrate ለማድረግ ለእናንተ የምጨመርኩት ሪፖርቲንግ ፔጅ ፎር ኤግዛምፕል መስራት ትችላላችሁ። እዛ ጋር ያገኛችሁትን ፋይንዲንጎች ኢንትሮዳክሽን ሜቶዶሎጂ የተጠቀማችሁትን ምናምን እዚህ ጋር ማስቀመጥ ትችላላችሁ። ኢንተራክቲቭ አድርጋችሁ ይሄ እነዚያውም ኤስቲ ዶት ታብ በማለት ብቻ እነዚህን ታቦች ደርድራችሁ ቁጭ ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር ብና ታብስ አውትላይን ሪፖርት ታብስ ኤስቲ ዶት ታብስ ብዬ ብቻ ይሄን እንትን ያደርጋልና በጣም ፋንክሽኖቹ በጣም ቀላል ናቸው ለመጠቀም። እነዚህ ጀስት ፕሌስ ሆልደር ናቸው። እዚህ ጋር ኢንትሮዳክሽን ምንም ስላላስገባሁበት መጻፍ ከተፈለገ መጻፍ ይቻላል የሚለውን ለማሳየት ነው እንጂ የእናንተ ፓርት ካላችሁ ማስቀመጥ ይቻላል። ጀስት
ዩዘብሊቲውን ለማሳየት ነው ይሄን ያደረኩት። ከዚህ ስቴሽን ሆሙን ላይ እነዚህ ፔጆቹ ናቸው። አሁን ኦኬ ሆም ላይ እናለው ልክ እንደቀደሙ ድሮስ ብናደርግ for example ዳታችንን ይሄን ደግሞ እንደ ራክስ አሁን ባንዴ የተለያየ ነገሮችን እንዲሰራ ነበር ያደረነው። just you can create a beautiful and interactive እንደዚህ የሆነ appealing የሆነ dashboard መስራት ትችላላችሁ በስትሪምሊት ለሚለውንና በጣም interested እንድትሆኑ ነው ብዙ ነገር የጨመርኩት እንጂ don't have to ይሄ ሁሉ ነገርም አይጠበቅባችሁም። just ግን some idea የፈራችሁትን አንዳንድ ኢንሳይትፉል ለዲሲሽን አሁን እናንተ እንትን አይደለ የሆነ ሪጅን ለሶላር ምንድነው ሙንላይት ሲነርጂ ሰጀስት ልታደርጉ አይደለ ለሱ ሪኮመንድ ለማድረግ ያደር ያንን ነገር የመጨረሻ ሪኮመንዴሽናችሁን ሜክ እንድታደርጉ የሄዳችሁባቸውን አናሊሲሶች እዚህ ጋር በቀላሉ አንጠታችሁ ማሳየት ትችላላችሁ የሚለውን ለማሳየት ነው። this is all from my side. If you have any question you are welcome. ፕሬዘንቴሽኑን እንትን ካላ ሳላደርገው መጠይቁ ጥያቄ ካለ አሁን እንትን ማለት ትችላላችሁ መጠይቅ ትችላላችሁ። ቴንክ ዩ ጋይስ። እንግዲዛውን የሰራበትን ኮድ ሼር ብታርግ አሁን ሼር ጋይስ ይሄን አይል ሼር ዩ ጋይስ። ግን ለእናንተ ዩዝ ኬስ በጣም ይሄውና ከፍቼው ነበር። አሁን እንትኑ ዶክመንቴሽኑ ለምሳሌ everything is here color picker ብትፈልግ multi selector ቀደም የተጠቀምኩት sd with detailed men pass ማድረግ እንደምትችሉ ምናምን እንደ best practice documentation ከዚህም በኋላ ለሚመጡት ነገሮች documentation ማየት ጥሩ ስለሆነ I will highly advise you guys documentation ሄዳችሁ ብታዩት በጣም በጣም እንትን ነው። dashboard ያኛውን ኢዲዮን ከሰራችሁት ይሄን መስራት ቀላል ነው። I'll show you guys ይሄንን ኮዱንግ if you have any other question. My main app is on homepage in which adarokut my main app adarokut nezan kayachuachu inda sidebar ndayachu page milo ust homepage mibal page lai wanna page homepage no kaza wala nezi page milo ust nezin inda sidebar ne yasgebuachu na nezin basics እና ሚል ፈለከተትኩ ከነሱ ስለጀመርኩኝ ነው። ሆም ዋና ግን አሁን ስትሪምሊቱን ራን ስታደርጉት እዚህም ጋር ካያችሁኝ ቀድም ራን ሳደርግ ሆሙን ነው ራን ያደረኩት። ይሄው ስትሪምሊት ራን ሆም ዶት ፒ ዋይ ስክሪን ነው ይታየን አይደለ? ኦኬ ቀድም እንትኑን ራን ሳደርግ ሆሙን ነው እንትን ያደረኩት። አሁን ታየ መጀመሪያ ይሄን ፔጅ ራን ስታደርጉት የምታዩት ፔጅ የሚሆነው ይሄኛው ነው የሚሆነው። ግን ዳታ ይጠይቃቸዋል። እዚህ ጋር ራን ሳደርግ ስትሪምሌትስ ራን ሆም ዶት ፒዋይ ነው ያደረኩት። ካያችሁኝ ለምንድነው these are within home የሚባለው ስትሪምሌት አፕ ያሉ ፔጆች ናቸው። እነዚህ ፔጆችን ደግሞ እንደ ሳይድ ባር ያስቀምጥልኛል። እነሱ ውስጥ ፈርዘር የገባሁኝ content አድርጌ ሰው እነዛ ታብ ላይ ሲገባ የሆነ ነገር ዲስፕሌይ ማድረግ ማኔጀብል እንዲሆን ማለት ነው። አንዱን ሁሉንም አንድ ፔጅ ላይ ከመንደፈው የሆነ ከፋፍል የሆነ ግን እዚ ዲፕ መሄድ አይጠበቅባችሁም። ለእናንተ just አንድ ፔጅ ከሰራችሁና እሷ ላይ የመጣላችሁን ኢዲኤ ዲስፕሌይ ማድረግ ከቻላችሁ that will be enough እንደ ኢንዴክስ ነው የተጠቀምነው ማለት ነው። ሆም ሆም ዶት ፒ ዋይ ምትሏል? yes index of your table አ ለክ እንደዛ deployment ከዚህ በኋላ የሚመጣ ነው። as you can see deploy even deployment እንትን አለው ግን aws-ም ሆነ any free platformዎች ላይ ለማድረግ ያለውን step ፈርዘር ወደ ዊክ ስቴዱ እዚህ ዊክ ላይ ግን ስለሱ ጨረስ ማሰብ አይጠበቅባችሁ።
እናያቸዋለን። any other confusing የሆነ ነገር ሬዝ አርጉት። አብርሃም what do you mean starting from about the streamlit now is project to know okay jerusalem jerusalem fatana you can go ahead streamlit i think suggested ተደረገው እንትን ለመክፈት ያህል I don't get it. Yeah, streamlit and folder structure no ways the whole project to know. Streamlit just ne adarakut just to show you. this is not what is given on the slash streamlit on your youth number challenge document to like app normally mind no app mil folder inorachual or app mil folder ust utils or mil py filesochin ahun ezi ga kayachin eda sesara normally mind ne yaderakut functionochin ezi ga ezi hu ga ne tsafut for the demonstration purpose best practice again Jerusalem you can open up your mic and now awrat chilalle or tichalish dockerization and other concept of deployment okay hello okay qatl Okay, thank you for your nice presentation. I'm not okay. really much more clear about the industrial application of Streamlit application. Would you please? Industrial application, you can even make a web app, like a simple web app and deploy it. For example, in what industries do, Mendinomi Adarbut, trial, yalla lamsale, experiment yadarragu, in tani yaragutar. ከዛ በኋላ ዲፕሎይ መሆን ይችላል መሞከር ይችላል ማለት ነው እዛ ላይ ከዛም ባለፈ ግን ኢንዱስትሪ ኢቭን ዲፕሎይ ተደርጎ ዌብ አፕ ሆስት እንት ማረ ሆስት ማረክ ይችላል በዚህ ራስ ምንድነው py ፋይሉ the way executing streamlit in extension.py for example ምንድነው አሁን ለዚህ demonstration ምንድነው ያረኩት ካያችሁ ፋንክሽኖቹን እዛው ነው ጻፍኳቸው እንትን መልበት page ላይ ማለት ነው okay normally it's not advisable ምንድነው የሚደረገው streamlit ላይ ራሱ ላይ utils or mil folder ይኖረንና ለምሳሌ ፕሎት የምታደርጉባቸው ፋንክሽኖች floating.py or ብላችሁ አርጋችሁ ኢምፖርት ያደረጋችሁ እንድትጠቀሙት ነው የሚፈልገው the best practice ግን ለዚህ demonstration አሁን too much እንዳይሆን ነው እንትን ያለው እንጂ ያንዳንዱን best practice እዚህ ላይ ብናሳይ overwhelmed ሆኖ ሰው በጣም በተለያየ background ስለሆነ የመጣችሁት እንትን እንዳይል ነው discouraged እንዳይሆን ነው እንጂ best practice እነዚህ ነገሮች አሁን ይሄ py ፋይሎች ናቸው ፔጆቹ ግን even py ፋይሎቹ ያሉት ፋንክሽኖች ሌላ ቦታ ተቀምጦ ምንድነው አንድ principle አለ አሁን በgenerally encoding not on python or something don't repeat yourself ነው የሚባለው
አንዴ የጻፍከውን ኮድ መልሰህ ሌላ ቦታ መጻፍ የለብህም። ሪዩዘብል መሆን አለባቸው። ስለዚህ ምንድነው የሚደረገው? የሆነ ፒዋይ ፋይል ላይ ይቀመጥና እሱን ዌሬቨር ዩ ዋንት እንደዚህ አይነት ፋንክሽኖችን እንትን ለማድረግ ኮል እያደረግ እንድትጠቀም ነው። እና እሱ ሞጁላር የማድረግ የኮድ ስትራክቸሩ ሞጁላር የማድረግ ነው። እነዚህን አሁን ፋንክሽኖች ሌላ ፒዋይ ፋይል ላይ እዚህ ጋር ዩቲልስ የሚል ፎልደር ክሬት አድርጌ እዚህ ውስጥ ለምሳሌ ፕሎቲንግ ዶት ፒዋይ ኦር ፕሎቲንግ ሄልፐርስ ብንላቸው እዚህ ጋር እናስቀምጣቸውና ይሄንን ቅድም ያያችኋቸው አሁን ቱማችን ላለመግባት ነው። አሁን ለምሳሌ ኢኒትስ ዶት ፒዋይ አድርጋችሁ አረጋችሁት ማለት ይሄ ነገር አንድ ፓኬጅ አደረጋችሁት እንደማለት ነው። እና ዩ ካን ኮል ኢት ይሄንን ዩቲልስ ዶት ፕሎቲንግ ብላችሁ እዚህ ውስጥ የጻፋችሁትን ማንኛውም ፋንክሽን እዚህ ላይ የተጻፈን የትኛውን ፔጅ ላይ እንትኑን ሪፈር በማድረግ ሎኬሽኑን መጠቀም ትችላላችሁ። እዚህ ልክ እንደዚህ ማለት ነው። ኢምፖርት ፕሎትሊ አት ይሄኛው ኢንስቶል አድርገነው ነው። አሁን ደግሞ ዊዝን ዩር ፋንክሽን የሰራችኋቸውን አንዳንድ ሄልፐር ፋንክሽኖች እነሱም ሌላ ቦታ ኮል በማድረግ መጠቀም ትችላላችሁ ማለት ነው። ግን አሁን ስፔሻሊ ስትሪምሊቱ ላይ እነዚህን ነገሮች ኢንክሉድ እንድታደርጉ አይጠበቅም። አሁን እዚህ ጋም ቻሌንጅ ዶክመንቱ ላይ እነዚህ ኢኒት ዶት ፒዋይ የምታዩቸው ሞጁላር ማድረጊያ ናቸው። ፓኬጅ ያደርጉታል። ኤኒዌር ያ ኮድ አንዴ ከተጻፈ ሪዩዝ ማድረግ ትችላላችሁ ማለት ነው፣ ኢምፖርት እያደረጋችሁ። ግን ይሄ እንድትለምዱት ነው። አሁን ይሄኛው ጊት አክሽን ላይ ነው። ይሄ አሁን ጊትሀብ ወርክፍሎው ምናምን እንትን የሚባለው ዲፕሎይ ሲደረግ ኤቭሪ ታይም የሆነ ዩኒት ቴስቲንግ ይኖራል። ፋንክሽኖች ቴስት የሚደረጉባቸው እሱን እያለፉም እንዲሄዱ ፎር ኤግዛምፕል ፑሽ ሲደረግ ሊሆን ይችላል። ልክ ጊትሀብ ላይ ፑሽ ሲደረግ ይሄ ነገር አውቶማቲካሊ ዩኒት ቴስቱን ረን ያደርጋል። ዩኒት ቴስቱ ላይ ያሉት ፋንክሽኖች ቴስት የሚደረጉት ደግሞ ራይት ከሆኑ እንትን ይሰጣል ማለት ነው። ዲፕሎይ ለማድረግ የምንጠቀመው ቱል ነው። ግን ይሄን እየለመዳችሁት እንድትሄዱ ነው። አሁን ዩኒት ቴስቲንግ ኢቨን ፋንክሽኖቹን ቴስት እንድታደርጉ ያን ያህል ፎርስ አይደረግም በዚህ ዊክ። ግን ዲስ ኢዝ ቤስት ፕራክቲስ፣ እነዚህ እንድትጠቀሟቸው ነው። ሶርስ ላይ ለምሳሌ ዩቲል አሁን ቅድም ዩቲል እንዳልናቸው ወይ ስክሪፕት ለምሳሌ ስክሪፕትስ ላይ ቅድም ማን ነው የሆነ ሰው እየጠየቀ ነበር። ለምሳሌ ኖትቡክ ላይ የምትጠቀሟቸውን ፋንክሽኖች ኖትቡክ ላይ አንዴ ላይ ከጻፍ እንትን ከመጻፍ እዚህ ጋር ይቀመጡና ስክሪፕትስ ላይ ከስክሪፕቱ አንዴ ኢምፖርት አድርጎ ጀስት ስሙን ብቻ እንትን በማድረግ ረን በማድረግ ኤክስኪዩት ማድረግ ይቻላል ማለት ነው። ያ ማለት ምን ማለት ነው? በጣም ማኔጀብል እና ሲታይ ራሱ አፒሊንግ ይሆናል። ኮዲንግ እንትናችሁ ቤስት ፕራክቲሶች ናቸው። እየለመዳችኋቸው እንድትሄዱ ነው። የቻላችሁትን ያህል ይህንን ለማድረግ አሩ። አንዳንዶቹ አሁን ሬድሚ ዘመስት በቃ ፕሮጀክታችሁን ዲስክራይብ የምታደርጉባቸው ነው። ሜቶዶሎጂዎቸውን ሪኳየርመንት ቅድም እንዳለው ሌላ ሰው ያንን ነገር መጠቀም ቢችል፣ እናንተም በሌላ ማሽን መጠቀም ብትችሉ ምን ፓኬጆችን ተጠቅማቸዋል በኢዝሊ ፒፕ ኢንስቶል ሪኳየርመንት ቴክስቲ በማለት እዛ ውስጥ ያሉትን በአንዴ ኢንስቶል ማድረግ ይቻላል እና ጌት ኢግኖር ደግሞ አንዳንድ ቅድም እንዳነሳችሁት ኢንቫይሮንመንታል ቫሪያብሎች አንዳንድ ደግሞ ኮንፊደንሻል ዳታ ሊኖር ይችላል። እነሱ እንዳይሄዱ ለዳታ ሌሎች ቱሎችም አሉ ዲቢሲ ምናምን፣ እሱን እየለመዳችሁ እንድትሄዱ ነው ፈርዘር ስትሄዱ እና ለዛ ነው ይህን ፎልደር ስትራክቸር ሰጀስት የተደረገው። የምትችሉትን ያህል ኢምፕሊመንት ለማድረግ ሞክሩ። ኦኬ ጎሄድ አብርሃም። ያይ ከሱ ባትወጣ ኢንተረስትድ ነኝ እሱ ጋር እኔ ቅድም አስቼ የነበረ እና አሁን ጊት ኢግኖር ትናንትና ኬሮ ድምፅ ያነሳው ነበረ ገብቶኛል። እንዳይደረግ ምንሆን ዳታ የምናስቀምጥ እንትን ላይም ግልጽ ነኝ። ይሄም እንደ ሪድሚ ላይም ዲስክራይብ የምናደርገው ቴክስት ነው ምጽ ፕሮጀክታችን ነው አይደል? ዲስክራይብ የምናደርገው ልክ እንደነዚህ ስፔሲፊካሊ እንዴት እንደምናስቀምጣቸው አሁን ለምሳሌ ስክሪፕት ላይ ሪኳየርመንት ላይ ለምሳሌ ፓንዳን ዝም ብለህ ፓንዳ ስብለን ነው የምንጽፈው ወይስ እንዴት ነው የምናስቀምጠው? ኖርማል እንደ ኮድ ነው የምንጽፈው እንዴት ነው የምናስቀምጠው? ፓንዳስ አሁን ኢንስቶል ሲደረግ ፒፕ ኢንስቶል ፓንዳስ ነው አይደል የሚለው? ጀስት በቃ ልክ ኢንስቶል ስታደርግ የምትጠቀማቸውን እንትኖች ነው የምታስቀምጣቸው። አንዳንድ ደግሞ ለፕሮጀክትህ በጣም ቨርዥን
specific ማድረግ ግዴታ ከሆነ ለምሳሌ pandas የትኛው version ይሁን ወይም ደግሞ npm የትኛው ይሁን የሚለውን ማስቀመጥ ካስፈለገ space ሰጣ versionውን ማለት ነው 3. point something አንዳንድ ደግሞ እንትኖች python version ራሱ እንትን ሊሉ ይችላሉ እነዛን version specify ማድረግ ይችላል ግን አሁን ለምሳሌ streamlitን ለማስቀመጥ ከተፈልግ just streamlit የሚለውን name ነው የምታስቀምጠው requirement ላይ ከዛ pip install የሚለውን እንትን ነው streamlitን ነው የሚቀጥለው ማለት ነው የሆነ ስፔሲፊክ ቨርዥን ደግሞ ካለ የምትፈልጉት እሱን ስፔሲፋይ ማድረግ ነው ግን ለአሁን just የተቀማጫቸውን ፓኬጆች ዝም ብላችሁ ካስቀመጣችኋቸው በቂ ነው እሺ ሌላ እዚህ ጋር ፎልደሩ ላይ ምን ጥያቄ ካለ ቀጥል ማስቀምጣው ግን ልክ ጁፒተር ላይ እንደምንጽፈው ነው ኖርማል ኮድ ነው የምንጽፈው ማለት ነው .txt እንደገና ፓንዳስ ማለት እንችላለን ስትሪትስ ብለን በቀጥታ አስ ሲምፕል አስ ዲስ እንዲህ ነው እናስቀምጣቸው ከዛ በኋላ ስለዚህ የተንስቶልቸውን ሎች እንድናቅ ነው እንጂ ይሄኛውን ግን ኮል አድርገን አንጠቀመው ማለት ነው ምንድነው አሁን ይሄንን ፍታ አድርገዋል አይደል ከኮድህ ጋር ያ ክሎን አድርገህ አሁን ለምሳሌ ሌላ ኢንቫይሮንመንት ላይ ሌላ ማሽን ላይ ሌላ ፒሲ ላይ ወይም ደግሞ ሌላም ሰው ኮንትሪቢዩት ማድረግ ቢፈልግ ያንን ነገር ክሎን አድርጎ መጠቀም ቢፈልግ እነዚህን የጫንካቸውን ፓኬጆች ሁሉ ማወቅ ሊጠበቅበት ነው ያ just ግን አሁን ሪኳየርመንት ካካተት ከምንድነው የሚሆነው pip install requirement.txt የሚለውን run በማድረግ እዚህ ውስጥ ያሉትን ጠቅላላ ባንዴ install ማድረግ ይችላል ማለት ነው this is the concept behind requirement.txt እንደዚህ ተዘረ ልክ እንትን ለራን ከማድረግ በፊት አሁን እዚህ ጋር እየተጠቀምናቸው plotly ብለናል just plotly ብለን እናስቀምጣለን ማለት ነው install pip install ሲደረግ የሚቀመጠውን እሱን ቼክ ማድረግ አለባችሁ ማለት right እንትኑ አጻጻፉን ማለት ነው ከዛ በኋላ just እንደዚህ ማስቀመጥ ነው ሰው ከዛ ይሄንን clone አድርጎ pip install requirement testable ይሄን ሁሉ ኢንስቶል ማድረግ ይችላል ማለት ነው ሪኳየርመንት This is clear no? Yeah. Sorry እንትን ቻትቦት ላይ ያየው አይደለም Okay ቀጥል ኢየሩሳሌም What's your real name? ኢየሩሳሌም ነው قطل what do you mean not mail in the meantime remotely ማለት ምን ማለት ነው maybe እዚጋ እኔስ ቢገባ ማለት ነው ለnot mail ጥያቄ የሁላችሁም ኮንሰርን ይሆናል ብዬ ስላሰብኩኝ ነው ምናልባት ዴታ አድርገህ ካሳየሃቸው አላቅም የጊታብ ነገር አንድ ጊታብ ሪፖዚተሪ ነው የምንፈልገው ሁሉንም ታስኮች እዛ ላይ ነው መስራት ማንዳተሪ ታስኮቹንም ኦፕሽናል ታስኮቹንም መስራት ይቻለ ቢሰራቸው ግን ሎካል የፈራችሁትን በሙሉ ጊታብ ላይ ፑሽ ካላደረጋችሁት እኛ በምንም ልናየው ስለማንችል በተቻለ አቅም በሰራችሁ ቁጥር ፑሽ እያደረጋችሁ ብትሄዱ ኮሚታችሁም ጥሩ ይሆናል አት ዘ ሴም ታይም ደግሞ የሰራችሁትን ስራ እኛ ማግኘት እንችላለን እሱን ዌብ እንጠቀም የተሻለ ነው እሱን ፕላንት አይ ቲንክ ኬሮድ አሳይቷቸዋል ግን ምን አደረገ አዎ ቀደም አንድ ሴሽን እሱ ላይ አንድ ሙሉ ለማሳየት ኬሮድ አይ ቲንክ እንትን ያደረገ ነው በዚህም መቀጠል ይችላል ያ ሜቢ እዚሁ ጋር ሪማይንድ ለማድረግ ቀደም ያልነው ሴሽን ማለት ነው የጊታቡን ሴታፕ ማድረግና ስለ ኮሚት ቀደም ጥያቄ ስለነበሩ 8 ተኩል ላይ በሲቢኤስ ቦታ አርገናል ሲቢኤስ ደግሞ 10 ተኩል በኋላ ሆነናል ማለት ነው ሜቢ በዛው ሪማይንድ ላይ እንትን ለማለት ነው ኦኬ ግሬት ያሳብነ መቀጠል ስለ I want to mention one thing streamlit ላይ ማመጣቸው ስክሪፕቶች እና ኢዲዮ ላይ ታየር ኩዳችን ስለሰራ በእናመጣቸው ስክሪፕቶች አሉ በበለፈው የሰራናቸው አሁን አጥቀሳየን እነሱን ካን ዊ ብሪንግ
ማለት ቤስት ፕራክቲስ ነው ሪኮመንድድ ነው አንድ ፎልደር ስትራክቸር ውስጥ ማስቀመጥ ፎር ኤግዛምፕል የስትሪምሌት ፎልደር ፈጥሬ እዛው ላይ ማስቀመጥ ኦር ሌላ ፕሮጀክት ሌላ ፎልደር ስትራክቸር አድርጌ ማስቀመጥ ነው ቤስት ሪኮመንድድ ነው። አም ሶሪ በደንብ አልሰማሁም። ማይክን ትንሽ አስተካክለና አሁን ሰማ። የኢዲኤ ይሰራንባቸው ስክሪፕቶች አሉ ትራንትናም ዛሬ ጧት ያየነው ማለት ነው። አሁን ደግሞ የስትሪምሊትን አየን። ኢትሃስ ስክሪፕትስ አሁን ፔጆቹ ፓይተን ስክሪፕቶች ናቸው። አንተ እንደጻፍካቸው መሆንም ያለባቸው እንደዛ ነው። ማይ question is የስትሪምሊቱን እና የኢዲኤውን ወይ ደግሞ የዳታ ሳይንስ ቶታሊ ዳታ ሳይንስ ሪሌትድ ስክሪፕቶችን በአንድ ፎልደር ስትራክቸር አንድ ፕሮጀክት ውስጥ እናደርጋቸው ነው ሪኮመንድ የሚደረገው ኦር የተለያየ ፕሮጀክት ማድረግ ነው? የትኛው ነው ሪኮመንድ የሚደረገው? ኢፍ አንድ ፕሮጀክት ውስጥ ካረኳቸውና ፎልደር ስትራክቸሩን ከሰራሁለት ቻሌንጅ ዶክመንቱ ላይ ከተቀመጠው በተጨማሪ የስትሪም ሌት ሌላ ፎልደሮችን እፈጥራለሁ አይነት? ዬስ አዎ። ቻሌንጅ ዶክመንቱ ላይ የተቀመጠው ሜንሊ ስትሪምሊትን ኦቨርዌልም እንዳትሆኑ እንደ ቦነስ ያስቀምጥ ነው እዚህ ጋር እና ለዛ ነው እንትን ያለው የምትጠቀማቸውን ስክሪፕቶች ዩቲልስ የሚል በሚል እንትን ዊዝን አፕ የሚል ፎልደር ለምሳሌ የምትጠቀም ከሆነ አፕ ውስጥ አፕ ዶት ፒ ዋይ አንድ ሜኑ ሆኖ ዩቲልስ የሚል ውስጥ ደግሞ እዛ ላይ የምትጠቀማቸውን ዩቲል እንትኖች ስክሪፕቶች ማስቀመጥ ይችላል። ሊትራሊ ኢትስ ዋን ፕሮጀክት ማለት ነው። የስትሪም አፑ እና የዳታ ሳይንስ አፕ እንትኖቹ የስትሪም ሊትን ለምንድን ነው እዚህ ጋር ቅድም በጣም ኢዚ እንደሆነ ሳታያችሁ የነበረው ስክሪፕትስ አር ቬሪ ፕሪሳይዝ እና በጣም እንትን ናቸው፣ ኢዚ ናቸው። ኤስቲ ዶት ሰም ክሎስሊ እያደረግ ፕሎት ማድረግ ትችላለህ እና እነዛን ኢዚ ስለሆኑ ጀስት እዛ ላይ የሰራችኋቸውን ኢዲዎች እዚህ ጋር ማሳየት እንድትችሉ ነው እንጂ ተጨማሪ ስራ እንዲሆን አይደለም። ኢቨን እነዛ ኦኬ። ስለዚህ ኢትስ ቤስ ቱ ሃቭ የስትሪምሊት ጋር የተገናኙ ስክሪፕቶችና የፎልደሮቹንም እዛው የኢዲኤ ፕሮጀክት ስትራክቸር ውስጥ ማስቀመጥ ትችላለህ። ከዛ ኢምፖርት ማድረግ ግን ያ ከንዶ ይጻፍ። ሌላኛው ምንድን ነው ጀስት አጽንኦትን ለመስጠት ያክል ስትሪምሊትን የተሰጠውም የመጀመሪያው ታስኳን ወይም የምሰሩበትም አንድ ፕሮጀክት ነው። ኖኒድ ቱ ክሬት ሌላ ሪፖዚተሪም ሌላ እንትን፣ ግን ፎልደር ስትራክቸሩ ሞዲፊኬሽን ያለው የስትሪምሊትን ለብቻ አፕ ፓርቷን በሌላ ፎልደር እንድታስቀምጧት ብቻ ነው እንጂ ሌላ ምንም ዲፍረንስ የለውም ከላይኛው ካለው ፎልደር ስትራክቸር ጋር። ስለዚህ ለታስክዋን ክሬት ያደረጋችሁት ፎልደር ስትራክቸር ቫሊድ ነው ለታስክቱ፣ ግን ስትሪምሊትን አኮሞዴት ለማድረግ ደግሞ ለታስክቱ አፕ የሚለውን ፎልደር ድጋሚ ክሬት ታደርጋ ተጨማሪ ክሬት ታደርጋላችሁ ማለት ነው። ሌላ ጥያቄ ያለው ካለ ስምንት ተኩል ነው አልኬረስ ያ ከስምንት ተኩል ነው፣ ግን መጨረስ ይችላላችሁ ካላለቀ። ጥያቄ ስፔሻሊ ስትሪምሊትን የተመለከተ ካላችሁ እዚህ ጋ የመጨረሻ ጥያቄ እንጠይቅ፣ ካልሆነ ግን ሰዓቱ እንትን ስላለ ወደዛኛው ሴሽን መሄድ ይችላል። So if there is any no question, we can wrap it up. Kevin. Yeah, sure. Ricardo, la komau na wetan de gamino menemela so. Okay. Great.